ሳቸው ሰባት ነጥቦች በዚህ ጉዳይ ላይ ያው እንዳልከው ዮሐንስ 8 ላይ ያለችው አሰት ቀጥሎ ላለው ለሚመጣው ክብር ወደዛ ያንደረደሯት እንደነበር አይደል ወደዛ ወሰዷት ወደ ሌላ ዳይሜንሽን ውስጥ ገባች ማለት ነው አዲስ ህይወት ውስጥ ገባች ማለት ነውና ስለዚህኛም እንደዚህ የሚጋፉን ሰዎች ያጋጥማሉ እንደነዚህ አይነት ሰዎች እግዚአብሔር በህይወታችን ይልክልናል ብዙ ጊዜኛ ምንመኛው በጣም ጥሩ ሰው እንዲገጥመን ነው በነገራችን ላይ ጥሩ ሰው ሁሌ ጥሩ አያረግልንም ማለት ጥሩ ክፉ ጎረቤት ቃ ያስገዛል ይባላል ከነተረቱ ማለት ክፉ ከሆነ የለመንሽውን ሁሉ አይሰጥሽም መጥፎ ከሆነ ግን ምን ያደርጋል መሰለሽ ይከለክልሻል ሲከለክልሽ ሄደሽ የራስሽን ትገጃለሽ የራስሽ ከዛ የሆነ ቀን ሁሉ ነገር ኖሮሻል ግን ጥሩ ጎረቤት ቢሆን ኖሮ ያንን ነገር ላንቺ የሚያስፈልገውን ነገር ሁሉ ስለሚሰጥሽ በጣም ልፍስፍስ ደካማ ትሆኛለሽ እና ይሄንን አልፈሽ ጠንካራ እንድትሆኚ ደግሞ እንደዚህ ክፉ ያስፈልጋል ጠንካራ ለመሆን ለምሳሌ እዛ አንቺ ሰማሽው ላይ ያለ ይመስለኛል ምናልባት ሁለት ቦታ እንዳለ ዩቲዩብ ላይ ቃል አንዱን ሰምተሽዋል ብዬ ወይ ሁለቱን ከሰማሽ አንደኛው ላይ ለ14 አመት የኖርኩባቸው አከራዮች በጣም ጥሩ እንደነበሩ ተናግሬያለሁ የመጨረሻ ጥሩ ዘመዳን ወዳጆች ሆነዋል በቃ ልጃችን ነው የሚሉ ራሱ ሲያገኙኝ በቃ እንዴት እንደሚሆኑ ልክልለቅ ነው ስለ ራሱ እንዴት በቃ እስከ ህመም ድረስ እንደሆኑ አይቻለሁ በጣም ከልባቸው አዝነዋል 14 አመት እኔም በጣም እንዴት እንደምወዳቸው እንዴት እንደማከብራቸው እንደው ለትምርት ቢሆን እንደው ቤታቸው እንደገና አድሰው ሰርተው እስኪጨርሱ ድረስ ለወራት ቤት ክራይ ወጥቼም ከፍያለሁ ምናልባት ቤት ከለቀቀ በኋላ ቤት ክራይ ሲከፍል ይቆይ ለምን ብትይ ስለ ጥሩነታቸው እኔ ውለታየው አልኩላቸው አይደለም ጥሩ ስለሆኑ ቤታቸውን ሰርተው እስኪጨርሱና ሌላ ሰው ማለት ለኔ ብለው እነሱን ተጎዱ ማለት ቤቱን በደንብ መስራት ነበረባቸው አንነካውን ብለው ጥሩ ስለሆኑ እነሱም ተጎዱ እኔም ተጎዳው ከ14 አመት በኋላ ሌላ ቤት ቀየርኩ በጣም ጥሩ ቤት ማለት ሲታይ ማለት ነው እዛ ቤት የገጠመኝ ጥቂት ነገር አስታውሳለሁ በጣም ብዙ አይጣል አይጣ አልወድም የምጨረሻ ያገዳደል አይነት ነው የገደልኩት በምን በቃ ጻድቅ ለእንስሳ ነፍስ ይራራል ምናምን የሚለው እኔና አይጥ መካከል ባለው ግንኙነት አይሰራም እላለሁ ብዙ አይነት አገዳደል በቃ በፈላዋ በቀዝቃዛዋ አንዴ ኮርኒሱ የቡጀዲ ምናምን ስለሆነ እንዲህ ሲሄዱ እግራቸው ምናምን ይታየኛል አንዴ ሆኔ በጣም ስለሚያበሳጩኝ ከኔ ካንተ አይጠበቅም እንዳት ተመልካቾችም ይቅርታ ያረኩትን ሲሪንጅ በስነ ስርዓት መርፌ ገዝቼ ሻማ አርጌ ልክ ሲመጡ ሲሪንጁን አግዬ ከዛ ቶሎ ጠቅ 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 አርጌ ፋታ ሳልሰጣቸው ከዛ ሞቱ እነሱ ተበቀሉኝ ሞተው እዛ ሽታቸው ደግሞ በቃ ስቄት እና በቀኒ አንድ ጊዜ ሶስት አምስት ክራባት ሶስት ኮት በሉብኝ ካልሲቴው በቃ በጣም በቤቱ ይጭቃ ነው በዚህ ጋር ሲበሱ እሱን ስደፍን ራሴ በቃ ግንበኛውን ቁኝ እዛ ጋር ስደፍን እዛ ጋር በቃ በዛ ላይ ደግሞ ክረምት ሲሆን እንደዚህ አሁን እንደዚህ ሐምሌ ቤቱ የሆነ የራሱ የሆነ እንትን አለ ኢቭን አከራዮቹ አያውቁም ይሄን የማረገው ነገር ማለት እንደ አይጦች እንዳሉ አያውቁም እኔ ገላለሁ አውጣለሁ አስገባለሁ በቃ በጣም ነው በጣም አስቸጋሪ እና አንዴ እዚህ ሀገር አልነበርኩም እና ያጎቴ ልጅ እዛ ቤት ውስጥ እንዲኖር አድርጌው ሄደ እና ስመጣ ሰባት ይዤ እኮ ምናምን አለ ወጥመድ ሁለት ይሄ መንገድ ላይ የሚሸጡት ይሄ እሱ ከነ ህይወታቸው ይዛላል ሰባት ይዤ
ምናምን አለኝ። ከዛ ኦኬ እንግዲህ ነው በቃ ሰባት ይዞ ገሏል ብያለሁ። እና አንድ ቀን ስናወራ ከወጣው በኋላ አንተ እንኳን ሰባት ገላል ስለው ፓስተር ማራ እኔ አንድ ማይጠገድ ይላልኩ እንዴ ያስካቸው ምን አደረካቸው ስለው እኔ ካስኳቸው በኋላ ከመንገድ ውጭ አውጥቼ መክሬ ዘክሬ አስጠንቅቄ ሁለተኛ ደግሞ ለካንተን እንደገና ይላክ በጣም ብዙ ብዙ አጋጣሚዎች አሉኝ ማለት ብዙ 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 እንደው አንድ ጊዜ እንደው ከሰላይት በጣም የሚገርመኝ አንድ ጊዜ የሆነ ቦታ ላገለግል ጠዋት ስወጣ እንደዚህ ጠዋት ላይ እንደዚህ ያደረጉኝ ኮቴ በሉብኝ ክራባትም ጠዋት ውድ ጠዋት ነው ያየሁት። አንድ ቀን ደግሞ እንደዚህ ጠዋት ስለወጣ ስል ሁለት ገደልኩ። ጠዋት ማለዳ ላይ የሆነ ልሄድ እኮ ነው ወደ ቸርች። ከዛ ቸርች የሆነ ቸርች ሁለት ፈረቃ ነው ያለው እና ከዛ ሻይ ቁርስ ሰዓት ላይ ቁርስ በልተን እንደዚህ እጄን እንደዚህ አድርጌያለሁ። ከዛ እጄን የሆነ ነገር ተሰማ። ምንድን ነው ይሄ እንደዚህ ያነሳውኝ? ከዛ ቀስ ብዬ ስሳቅ ምን ነው አሉኝ። እዚህ ቤት አይጣለ እንዴ ስል ውይ አለ እኮ እዛም ተከተላችሁ ብዬና እንደዛ ላይጥ በጣም ጠባልን። ግን ሰዎቹ ይሄ ሁሉ የሆነው ለምንድን ነው? በጣም ጥሩዎች ስለሆኑ እንደውም ቢገርምሽ ሙስሊሞች ናቸው። እና ስገባ ምን አሉኝ እኔ አሉኝ እዚህ ቤት ቀንሱልኝ ስላቸው እኔ አልቀንስም አሉ። ግን የቱንም የሚያክል አመት ብትኖር ኪራይ አልጨምርብም አሉ። በሚገርምሽ 14 አመት ስኖር እኔ ነኝ እንጂ አስቤ ኪራዩን ብዙ ጥፍ ጨምሯል። እኔ ነኝ እንጂ አስቤ የጨመርኩት አንድም ቀን እነሱ ጨምሮብኝ ያውቁ የጦርነታቸው መገለጫ አንድም ቀን ክፉ ፊት እንደዚህ እንደዚህ አንድ 14 አመት ስትኖር እኮ በራሳቸው ጉዳይ እንኳን ፊታቸው እዛ እንኳን የሆነ ነገር ቢሆን እንኳን እኔ ፊት ያንን ያን ነገር አያሳዩ። ግን ጥሩ ናቸው። ግን ጎዱኝ ነገር ነስቴ በጣም ጥሩ ዘመዶቼ ናቸው። ፓስተር ጊ ጥሩ ነው ያልከን ያለው ልክ ይሄኛው አሁን ለሚቀጥለው መሸጋገሪያ ነው አይደል? እነዚህ ሰዎች ሚደፉን ይያልን ያለ ነው እና እኛ ምን ፈልገው ግን ሁልጊዜ የምንሻገረው በጥሩ መንገድ በጥሩ ሁኔታ አይደል? እዛ ላይ የምታነሳውን ሀሳብ ለማንሳት ነው። እና አሁን ልክ ስታነሳው እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን ሮሜ 8 አንስተ ነገር ሁሉ ለበጎ የሚደረገው በየትኛው መንገድ ነው? ይሄ የስሌቱን የአራት ሲደመር አራት 8 ነው። እሱን አሁን ትንሽ ብታወራን ሰዎች ቢያውቁት ደስ ነው የሚለው። በነገርሽ ላይ ሁሉም ጥሩ ሰዎች መጥፎ ናቸው፣ ሁሉም መጥፎ ሰዎች ጥሩ ናቸው ለማለት ሳይሆን በህይወታችን ውስጥ የህይወትንም ገጽታ እንደዚህ ማየት አለብን ለማለት ነው። ይሄ በጣም የመልእክቱ ቁልፍ ሀሳብ ነው። የማንወዳቸው ወዳጆቻችን ሁሌም እኮ በዛ የቀጠሉ ክፉ ሰዎች አሉ በህይወታችን ላይ ምንም ጠብ ሳይል ከነ ክፋታቸው ክፋታቸው ምንም መጥፎነታቸው ያመጣው ጥሩነት የሌለ ጦርነታቸው ደግሞ የበለጠ ጥሩ እንድንሆን ይረዳ ደግሞ አለ። ይሄ ሚዛናዊ መድረክ ሁሉ ጊዜ ስንሰማ ከአውዱ አንጻር መስማት አለብን። ነገር ሁሉ ለበጎ ይደረጋል ለሚለው እግዚአብሔርን ለሚወዱት እንደ ሐሳቡ ለተጣፉት ነው። ይሄ ነገር ሁሉ ተያይዞ ለበጎ እና እዚህ ላይ ዮሴፍን ታሪክ አነሳለሁ አይደለ? ዮሴፍ ራሱ ይናገራል እኮ ያለቀሱ አሁን ሊጎዳን ነው ሁሌ ተሸማቀው ነው እነሱ የሚኖሩትና ካገኛቸው በኋላ እናንተ ለመጥፎ አረጋችሁብኝ እግዚአብሔር ግን ለበጎ ቀየረው ይሄ ቀን እንዲሆን ይሄ ከጥፋት እንድትድኑ እስራኤል ከውድመት። በነገራችን ላይ ዮሴፍ በዛ መንገድ ባይኖረው እስራኤል የምትባለው ሀገር በረሃብ ትሞት ነበር። ሀገር ነበር የሚሞተው። ሀገር ራሱ ህልውናው እዛ ጋር ያከተም ነበር። ግን ምንድን ነው ዮሴፍ ሄደ። በጣም መጥፎ መንገድ ነው የሄደው። ዮሴፍ ክፋቱ ምንድን ነው? ችግሩ ምንድን ነው? ህልም ማለሙ። ጠዋት ተነስቶ ያልማል፣ አንዴ ነዶ ያያል፣ አንዴ ከዋክብትና ጨረቃ ያያል። ይህ ነው። ምንም ያደረጉት ነገር የለም። በዛ ላይ እስቲ ለወንድሞች ይዘህ ሂድ ተብሎ ትኩስ ምግብ ይዞ ነው የሄደው። ገና ሲመጣ እስቲ ያ ህልም አላሚ መጣ፣ እንግደለውና ከዛ በኋላ የህልሙን ፍጻሜ እናያለን አሉ። መጥፎ ነው ያሰው።
አስበውና አቀደውን አንዳንዴ እኮ ሰዎች ሳስው ሳያቀዱ ክፉ ሊያረጉ ይችላሉ በቸልተኝነት ክፉ ሊያረጉ ይችላሉ አንዳንዴ ግን አስበውና አቀደው ክፉ አደረጉ ግን እግዚአብሔር ያንን ለበጎ ቀየረው እና አንድ ሰባኪ ያለው ነው የኔም አይደለም ይሄ አንድ ሰባኪ ምን አለ እግዚአብሔር ለሚወዱት እንዳሳሙ ለተጠሩት ለበጎ ነው የሚለው ሐሳብ ሲገልጥ እስቲ ባራቱ የሐሳብ ስለሌቶች ስምንት የሚያመጡ እርስ በርስ ከሁለት ጋር ተጣምረው አለ እና አራት ሲባዛ በሁለት ስምንት ነው ስድስት ሲደመር ሁለት ስምንት ነው አስር ሲቀነስ ሁለት ስምንት ነው አስራ ስድስት ሲካፈል ለሁለት ስምንት ነው ብዙ ጊዜ በህይወታችን ውስጥ እኛ የምንፈልገው ወይ የምንሻው ነገር እንዲደመር ቢቻል ደግሞ እንዲባዛ ነው አስደሳች ነው ሲባዛ ደስ ይላል ካልሆነም ግን ይህች ሆነች ነገር ምንም ያክል ትሆን ተደምራ የሆነ ነገር ሲመጣ ደስ ይለናል ግን ህይወት መንገዱ ይህ አይደለም ብዙ ጊዜ ባልጠበቅነው መንገድ ይመጣል ስሌቱ በእግዚአብሔር እጅ ነው ለበጎ ይሆናል ሲባል ሲቀነስም ለበጎ ነው ካለው ነገር ላይ ተቀንሶ ይሄ ለኛ አይገባንም ወይም አንረዳውም አንድ በጣም ብዙ ጊዜ የሚነገር ምሳሌ አለ ሰውየው ፈረሱ ጠፍቶበት የሚጀምር የታወቀ ምሳሌ ነው ፈረሱ ጠፍቶበት በፈረሱ መጥፋት ሰዎች መጥተው ሲያዝኑ አትዘኑ መለክፉ እንደሆነ በምን አወቃችሁ ከዛ ፈረሱ ሌሎች ፈረሶችን ይዞ መጣ አመጣው እንኳን ደስ አለ ምናዝል ለጥሩ እንደሆነ በምን ታቃላችሁ ሰው የሆነ ኦድ ነገር ሲመስላችሁ ከዛ በኋላ ልጁ ፈረሱ ላይ ወጥቶ ሲ እንት ከመጡት ፈረሶች መካከል ተሰበረ ሲሰበ ኦ ክፉ ነገር ገጠመ እናዝናለን ሲሉት ክፉ እንደሆነ በምን አወቃችሁ ወዲያው ያገሩ መንግስት ከኮረቤት አገር ጋር ጦርነት ሆኖ ያገሩ ወጣት በሱ ድሜ ያለው በልጁ ድሜ ያለው ሁሉ አፍሶ ሲወስድ የልጁ አካል ጉዳተኛ ስለሆነ ሳይወስደው ቀረ ከዛ መጡና በእውነት ነው የነገርከን ነገር ለበጎ ነው ያልከው ታሪኩ ይቀጥላል ግን በህይወታችን ውስጥ የሚሆኑት ነገሮች የሚሆኑት በእግዚአብሔር አላማና ቀን በተለይ በሱ እቅዱስ ካለ እግዚአብሔርን ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ ነው ስለዚህ እነዛ ለበጎ የሚሆኑት ነገሮች ደግሞ መጠቀም የሚሆኑ አጠገባችን ያሉ የማንወዳቸው ግን ወዳጆች ዮሴፍ ወዳጆች አሁን ማናቸው ወንድሞቹ ዮሴፍ ተራ ልጅ ነበር ምን ጠቅላይ ሚኒስትር አይሆንም ነበር ፕሬዚደንት አይሆንም ነበር ወይም ደግሞ ያ ስልጣን አያገኝም ነበር ያኔ መሰለ የአገር መፍትሄ ሆነው ወንድሞቹ ስለገፉት ነው ቅቤ እንዴት ነው ራስ ላይ ወጣሽ ሲሏት ተንጨ ተንጨ እንዳለች ማለት ያ ግን ብዙ ጊዜ አሁን ቅቤ ደስ የሚለው መናጧ ሳይሆን የሆነ ሌላ በክብር በትቀም አይን በዛ በሌላ ፕሮሰስ አትመጣም ቅቤ ይለች ስለዚህኛም የሆነ ከፍ ያለ ቦታ ላይ ለመድረስ የግድ አንዳንድ ጊዜ መናጥ ያስፈልገናል መገፋት በደንብ አሜን ነው ልበል? አዎ አሜን እንደ ሰባኪ አሜን መጣፈውና ትልቅ እንትን ነው ሁላችንም የመጣንበት መንገድ እኮ እዚህ ጋር سنደርስ ዝም ብሎ አይደለም ያለፍንባቸው ያንዳንዱ ቻሌንጆቻችን ናቸው እዚህ ጋር ደረሱን ብዬ ነው ማምነው እዛው ትምርት ላይ ደግሞ ከተራ ተርታ እንድንወጣ ነው ብለ መርዶክዮስን ታነሳልደና ሁልጊዜ ለኛ ሃማ እስቲ ነው سنዘምርም ጣላት አርገ ነው ነው سنዘምረው ጣላቶቻችንን ጣላት ናቸው ብለንም መንገልጻቸውን ሰዎች እንደ ሃማ ነው መንገልጻቸውና ግን ከተራ ተርታ እንዲወጣ ነው ትለናል ካንተ እውነት ነው አሁን መርዶክዮስ እዛ ጋር ተቀምጧል ጻድቅ ሰው ነው ጥሩ ሰው ነው ያለምናውጥ ተቀምጧል እዛ በር ላይ ሁሉ ጊዜ ተቀምጦ ሃማ ዝም ብሎ ጣላው አዎ አንዳንድ ሰዎች እንዲህ ናቸው ዝም ብሎ ይጣሉሻል ተነስተው ይጣሉሻል ወይም ደግሞ የሆነ ምንም ሳታረጋቸው እኮ ነው እና እንደነዚህ አይነት ሰዎች ብዙ ጊዜ እንደ ጣላት ነው የሚታሰቡት ግን መርዶክዮስ እዛ ጋር በህይወቱ ያለምናውጥ ያለምንነሳት ማለት ግልምጫው ስድቡ አላስነሳው
مردوكيوس ألتان السام عدموم ألتان أوتا تقولو نبك أسو يجي أمرا يجي أمرا يجي أمرا هيدا كن بحالة لي راسو هيدا إكزابير مردوكيوس بزا عينت منقد لأن سوسي فلك لها مانو أسايمين تتسدو بزونا كريسة ركوا مانو نغسوني دو أساس سبو نغس لوددو من درجة لطالب لو يتأيكو كذا والا نغسو ماسا بندي جمر يدرقو كو هامانو هاما كزم بلو بي كمانورو نغسوم نغس لوددو بلو أساس سبو ودزانا غروست أيقبا إنا إني بزو كده بيمردو كيوس غلفتنا فتسعامي سن الدست عندنا بزوم دستايلينيو غن يعني دوم بدم بنداو بتعلات وتشي في اللي في تعلل. نعم. يعني وترو نو. أو مثل سامعون بعيد ترو مني تك ما على هون ما موتوا مني تك ما. يا لا مردوكيوس هي ما موت منهم لا زنبلو درس اللي هستنيه يشل هالجد بيوت وانا كم نجارو من دنو إني هم يوتوا استندزالو. يهون ي ي ي صدقون يتناكرون وده عند نجار وده عند في سامي. عندنا درس أقول تنكر عندنه، زوج زي هون لمسالي عند زي ب بقال جودة تجينا تزوره، بتأم من دو بزيادة عمل مسا مسويج بزود تريتمنت الشرورو، نو يم يفلقو، إن هي منو تككل تدر قومي تاسو، كن بايون اسمه قالوا، من الوقت تنكر عندت عندي كون يتشعلوا من قد السو بايونس، كبيت سب أني عند من الوقت أكما هنا مثال أو نتنيا مثال إنه ملاقيش ل هنا مثال يتنجروا عينو دنقت بات أم مكنات تعفتو من اللي جزاهيرو زا بيتوس أجنو عند سوني نجروا إمي نجروا يا كل قدر تنيانو بيتوس تكام تونيل بويل شرنيلو تكام تون إن بتسو سيادك بتأمل ما يودد قال يتكامل قالت زي ملي علي متكام بالفلكم أهون إميلو تلا عند سدب بيتسو عند زانول نانتا يلو ولد قالنا نانتا يلو تلا نانتا لجو بتأمل يزنن يتكام إن وتشم فيد ودين وتشم لو بزاؤنا ميلو يهون أنا قصيرك سونا ميلو أي عن وتشين أجرد منهم أبي سلا لما رو منهم ما يمسلو يسمى أكل تقبلوا تال نهون أدميلاي سدرس على سو يونو مين أجرو يهون أدميلاي سدرس يسويش كуч أرغونا تسويسونا لما نندزي يالنا نداس أدقني تاكل بعات أمي أدلهم ألتنا أدلهم كفتنا بادلهم كمان ملك إنيا لباتشين لانتي راد ليز كن إنيا تنك بتأم شرور بلا نزي بالناس أدق نجا وجه ستوات أي بزي سدو يسد وحال سست ونال تسبر على تنكراتونم إيه هون يدرس كبات الدرجة عندما نيوم ساو وقتو قبطوال سراون سرطوال إم ناس فلقونا قرادو القوال أي سمو نبر أوردي من أرقو تعزا قاية توتال لس هون نزين دو يمي ودادو وداجو تناجو دلبرة تسيل أسبا وناكدو Anda baca sahun ada ragut. Anda sudah jucacin saya sebut. Ini yang lugu dah belau ni matut. Aku ni meluk tu ya sahun zala. Lugu dah belau ni matut. Ucap mesti lelau setat. Ini kos lewana no. Ini kos lewana no. Belau. Aku ni saya tahu ini nanti feminisme ni balu ke. Ini bersuat itu leda. Cuma bersuat agar ucin pada bapa ibu kita lalu no. Lemon yang memukar. Rasin tak belau. Bas zau setalam berkat magelat no bishalo. تقولون نتن على قوانين عندنا جديد كوسلوني تلاقيهم من المدرج على بترت مدرج على بوسطك هاي كبروتهم كده تقولون نتاعشنا يا كوتالكو بقول باشو كويس هذا بالو بقول باشو كوندي ناتولا يتلاقيهم بتساتوني مثلاً لمن إني مستأجنا كمال شو لو تل يعني تعرفت أن ألفن تلك سرعة مسراتي من نشل بتجلال إن إيهن كجربة على سدابي وتشين كفوتنا قارو تشاتشين ولو ويم دعمو غافيو تشاتش بس زي ما نقدمو ميغافون يتشعل نقاريزو سلمي أمتو مردوكيوسم بهاما انتزامت ألاتو
بوست قال له وده كبرني هيدو عنده يهللو يا ميسي ان كو مردوك يوس نورا يبالالكو انا سوتش اندزي عين سوتشن اسبو اني ملكتين ساقر علامه يمد اسبو هو اغزابير هو ان كو سطاين يزان كنكو اندزي بايلو ينورو አሁን እኔ እትንሽ ትንሽ ያን ያክልም ባይሆን ጊታር እችላለሁ ለዚህ በተሰበሰበበት ላይ ለመጫወት ያክል የሚበቃው ቀታል እዛችም ላይ እየደረስኩት ይመጀመሪያ ቀን ስንማር አብሮኝ ከሚማሩት መካከል አንዱ ማየው ነገር ተናገረኝ ማለት እኔ ዘግይቼ ነው ጀመርኩት የመማርም ፍላጎትም አልነበረኝም እና ስሞክር የሆነ ነገር እልክ ያዘኝ ከዛ ካሉት ሁሉ ዛሬ እኔ ነኝ ጊታር የምችለው እንዴ አሁን ሰው ሊቀናብኛል ማለት አብሮኛል ምን እንዳንተ ጊታር ወቻል ቢያንስ ዝማሬ ምናም سنሰበሰብ ለመዘመር ደሞ ጊታር ድምጽ ታቀለስ በተለይ ስሞል ግሩፕ ምናም ሰው እንደዚህ ይላል እና ብዙ ነገሮች እንደዛ ያሳድጉናል ለማለት መርዶክ ስለዛ ነው ሰውት ያ በጣም በዚህ ውስጥ አንድ ነገር ስለራሴ ቢጂ ለተመልካቾቻችን እናቀ እኔ በጣም ምቹ በሆነ ኢንቫይሮንመንት ነው ያደኩት ቤት ውስጥና ልክ አሁን እንዳልከው መቀስቀስ ነበርብኝ ሚጋፋይ ነገር ያስፈልግ ነበር ስለዚህ እናቴን በህይወት አጣኋት በእንከት ስለዚህ ይሄ በጣም እንትኑ ይወጣል እግዚአብሔር ያደረገው ነገር ቢሆንም ማልወደው ነው እኔ እንዲ ኤክስፔክት አላደረኩትም ግን እንድጠነክር እንዳስብ አሁን ለደረስኩበት እንድደርስ በጣም ትልቅ እንትን አርጎብኛልና እኔ አይመስለኝም ነበር እንደሱና ልክ ነው አንዳንድ መንገጫ ገጮች ካልመጡ ሁኔታዎች እንዳልከው ዛትም ትለይ ሁኔታዎች ካልተፈጠሩ አይ ቲንክ ዚጋ ደርሳለሁ ይላስብ ምቹ ነው ኢንቫይሮንመንቱ ስለተመቸኝ በቃ ምንም እንትን አላረግምና ይሄ ልክ የመርዶክዮስ ታሪክ መንገጫ ገጩ መቀስቀሱ ጥሩ ነውና ልክ እንደሱና አሁን ደግሞ እስቲ ስለ ሙሴ እናውራ አይደለ ሙሴ ሌላ ዲግሪ እንዲጨመርለት ከተማረው በላይ እንዲማር ሌላ ትምህርት እንዲማር ማለት ነው ያ እዚህ ጋር በጣም ጥሩ ነገር አስተዋወሽኝ